ሰላም እንዴት ቆያችሁ? ዛሬ የሚያስረተኛ ክፍል Civics Unit 1 ነው የምናየው። በፓርት 3 ተመልሰናል። ፓርት 2 ላይ ሌሰን 2 አይተን ነበር። አሁን ደግሞ ሌሰን 3 እናያለን። ሌሰን 3 ላይ ያለው Constitutional Right versus Constitutional Obligations የሚል ነው። እንደተለመደው መጨረሻ ላይ ደግሞ ጥያቄ አለ። አሁን ወደ ትምህርቱ እንግባ። A constitution is the fundamental law of a country. ህገ መንግስት የአንድ ሀገር መሰረታዊ ህግ ነው የሚለውና ኮንስቲቲዩሽን የምንለው ፈንዳሜንታል መሰረታዊ የሆነ ለአንድ ሀገር ህግ ነው ማለት ነው። It defines social and state organization, the principle of the electoral system, the structure of government bodies, and the basic rights and duties of citizens. እና it defines social and state organization የማህበራዊና የመንግስት ድርጅቶችን the principle of the electoral system የምርጫ ስርዓት መርሆችን እንዲሁም ደግሞ the structure of government bodies እንዲሁም ደግሞ የመንግስት አካላት መዋቅር እና and duties of citizen ስለ ዜጎች መሰረታዊ መብቶችና ግዴታዎች ይገልጻል ዲፋይን ያደርግልናል ማለት ነውና እነዚህ ነገሮች በአጠቃላይ ዲፋይን ያደርግልናል ምን constitution Citizens have constitutional right to enjoy እና ዜጎች የራሳቸው የሆነ በህገ መንግስት የሚሰጣቸው ሊያጣጥሙት ሊያገኙት የሚገባ የራሳቸው የሆነ መብት አላቸው ማን ዜጎች For example citizens right to education ለምሳሌ ያህል ዜጎች የመማር health care የጤና አጠባበቅና and freedom of expression are stated in democratic constitution እንዲሁም ሐሳብን በነጻነት የመግለጽ መብት በዲሞክራሲያዊ ህገ መንግስት ላይ ተቀምጧል እነዚህ የተጠቀሱት ነገሮች ለምሳሌ ያህል የተቀመጡ ናቸው ብዙ ነገሮች አሉ ለዜጋው የተሰጡ መብቶች ከነዛ መሃል ትንሹ ነው ይሄ እና እነዚህ ሁላ በዲሞክራሲያዊ ህገ መንግስት ላይ ተቀምጠው ይገኛሉ ማለት ነው In democracy, በዲሞክራሲ ስርዓት in democracy, the government upholds and defends the constitutional right of the people. እና በዲሞክራሲ ስርዓት ውስጥ መንግስት የህዝቡን ህገ መንግስታዊ መብቶች constitutional rightዎችን ያስከብራል እንዲሁም ያከብራል ራሱን ያከብራል uphold and defend the constitutional right of the people. እና የህዝቡን ህገ መንግስታዊ መብቶችን ያስከብራል ራሱን ያከብራል ማለት ነው Constitutional obligations are duties Citizens have to respect for their own well-being and that of society እና ህገ መንግስታዊ ግዴታዎች የምንላቸው ዜጎች የራሳቸውን እዚህ ጋር በደንቢው የራሳቸውን ይላል እና የህብረተሰቡን የሶሳይቲውን ደህንነት የማክበር ግዴታ አለባቸው የራሳቸውን ማክበር የሚለው እዚህ ጋር ትንሽ መናገር የምፈልገው ነገር አንድ ሰው ራሱን ማጥፋት አይችልም ተብሎ አንድ ሰው ራሱን ለማጥፋት ሲሞክር ቢገኝ ያው ይታሰራል ሊከሰሱ ላይ ይችላል እንዲሁም ሌሎችን ደግሞ የመኖር መብታቸውንም ሊነፍግ አይችልም ስለዚህ የሌላውን ነፍስ ማጥፋት አይችልም የራሱን ማጥፋት አይችልም የሌላውን ነፍስ ማጥፋት የማይችልበት ምክንያት አንደኛው አንድ ሰው በሂውማን ራይት የምንለው አለና በሂውማን ራይት ያገኘው በኔቸር ያገኘው ሂውማን በመሆኑ ብቻ ያገኘው የመኖር መብት አለ ያንን መብቱን ሊነፍገው አይችልም እንዲሁም ደግሞ የራሱንም ደግሞ ህይወት ማጥፋት አይችልም ያ የሆነበት ምክንያት ያ ሰው ልክ በዛ ዜጋ ሆኖ ሲኖር በዛ ሀገር ላይ ሲኖር ለሱ ተብሎ ሲማር ምን ሲል ሄልዝ ኬሮች ጋር ሲጠቀም ምን ሲል የሚመደቡ ለያ የሚሰጡ በጀቶች አሉ አሁን ለምሳሌ ተማሪውን ብንወስድ አንድ ተማሪ ሊያገኝ ይገባል ብሎ የሚያስበውን ለያንዳንዱ ተማሪ መንግስት በነፍስ ወከፍ አስቦ በአጠቃላይ ባቨሬጅ አድርጎ ለትምህርት ተቋማት እንዳለ የሚሰጠው በጀት አለ እነዛን ሁሉ ይጠቀማል ያ ተማሪ ስለዚህ ያንን ሁሉ የሚጠቀመው ደግሞ ወደፊት ሀገሩን እንዲጠቅም ነው ያንን ሁሉ ተጠቅሞ ግን ራሱን ለማጥፋት የሚሞክር ከሆነ ይሄ ወንጀል ነው ያ ሁሉ ነገር የተደረገለትን ማስቆም ስለሆነ ለዛ አንደኛ ራስን ማጥፋት የማይቻለው ስለዚህ እዚህ ጋር የሚለው ያንን ነው ማለት ነው ራሱንም እንዲሁም ማህበረሰቡን መብታቸውን እንዳለ መጠበቅ አለበት ማለት ነው Paying tax, responding to national emergency call positively and other duties expected of citizens are part of their obligation እና ግብር መክፈል የምንለው ለሀገር አቀፍ የአደጋ ጊዜ ጥሪ አሁንታዊ ምላሽ ፖዚቲቭ የሆነ ምላሽን መስጠትና ሌሎች ከዜጎች የሚጠበቁ እንደዚህ አይነት ግዴታዎች የዚህ በኦብሊጌሽን ስር የሚጠቃለሉ ናቸው ማለት ነውና በ2014 አካባቢ እንደዚህ የተነሳ ጦርነት ነበረ 1314 አካባቢ በኢትዮጵያ አቆጣጠርና በኢትዮጵያ ውስጥ ለተነሳው ጦርነት በሀገር አቀፍ ደረጃ ጥሪ ተደርጎ ነበርና ለዛ ጊዜ ምላሽ
አልሰጥም አልሄድም ምናምን የሚሉ እንደዚህ አይነት ነገሮች በህገ መንግስቱም ያልተቀመጡ ናቸው ማለት ነው። ህገ መንግስቱ የሚለው አዎንታዊ ምላሽ መስጠት አለብን። ለሀገር አቀፍ ደረጃ ጊዜ ሀገር ለአደጋ ስትጋረጥ ያንን ለማዳን በተጠራን ጊዜ መሄድ ይሄ የግዴታችን አካል እንደሆነ ያሳየናል ማለት ነው። ብዙ ጊዜ እንደ መብትም ይታያል እና ይሄ ግዴታችን ነው። ለተጠራበት ጊዜ ፖዚቲቭ የሆነ ምላሽ መስጠት እንዳለብን ያሳየናል ማለት ነው ይሄ ፓርት። እንዲሁም ሌሎችም በዛ ስር የሚካተቱ በኦብሊጌሽን ስር የሚካተቱ እንደ ግብር መክፈል ያሉ ነገሮች አሉ ማለት ነው። ስለዚህ እነዚህ እንደ ኦብሊጌሽን ወይም እንደ ግዴታችንም ናቸው ማለት ነው። In democratic society, the right and obligation that citizens have for the most part are kept in balance. በዲሞክራሲያዊ ማህበረሰብ ውስጥ ዜጎች በአብዛኛው የሚኖራቸው መብትና ግዴታ ሚዛኑን የጠበቀ ነው ማለት ነው እና በአንድ ዲሞክራቲክ የሆነ ማህበረሰብ ውስጥ የሚኖረው ያ ዜጋ ምንም መብቴ ትንሽ ነው ግዴታዬ ደግሞ በጣም በዛ ብሎ ሊያስብ አይገባም። ለምሳሌ ያህል ፔይንግ ታክስ የሚለውን ብንወስድ ፔይንግ ታክስ ኦብሊጌሽን ነው፣ ግዴታችን ነው፣ የግድ የምናደርገው ነገር ነው። ምክንያቱም የሚስሟሉልን መሰረተ ልማቶች የተለያዩ አሉና የተለያዩ መንገዶችን ብዙ ነገሮች በብዙ መልኩ መንግስት ፋሲሊቲዎችን ያሟላልና በዛ ምትክ ደግሞ እኛ እንከፍለዋለን ግብር ማለት ነው። ግብር ያው ፐርሰንት አለው ባለው ገቢ 0% ታክስ አለ። እንዲሁም ደግሞ እስከ 35% የተለያዩ ትላልቅ ድርጅቶች ይከፍላሉ። ስለዚህ ይሄ የተመጣጠነ ነው ማለት ነው እና ኦብሊጌሽናችን ከራይታችን የበለጠ አይደለም ወይም ደግሞ ያነሰም አይደለም፣ የተመዛዘነ ነው ማለት ነው። ስለዚህ ይሄንን ያሳየናል ማለት ነው። በተለያዩ መንገድ ብናይ የተመጣጠኑ ናቸው ማለት ነው። As a citizen of this country, you have right to enjoy and obligation to observe እና የአንድ ሀገር ወይንም ለተሰጠ ለዛ ሀገር ዜጋ ሆኖ የሚኖር ሰው ዜጋ እንደመሆኑ የሚሰጠው ሊያጣጥመው የሚገባው የራስ የሆነ መብት አለ። እንደዛው ሁሉ ደግሞ ሊያደርጋቸው የሚገቡ ግዴታዎችም አሉበት ማለት ነው። Obviously, interdependency exists between those two seemingly opposite concepts እና በእነዚህ ሁለት ተቃራኒ በሚመስሉ ጽንሰ ሀሳቦች መካከል መደጋገፍ መረዳዳት እንዳለ ግልጽ ነው ወይንም የሚታይ ነገር ነው ማለት ነው። The life of every human being involves right on the one hand and obligations on the other hand እና የእያንዳንዱ ሰው ህይወት በአንድ በኩል መብቶችን በሌላ በኩል ደግሞ ግዴታዎችን የያዘ ነው ማለት ነው። So you have to regard your obligation as good as your right. ስለዚህ ግዴታዎቻችንን እንደ መብታችን ጥሩ አድርገን ልንመለከታቸው ልናስባቸው ይገባል ማለት ነው። መብት ብቻ ሲሰጠን ሳይሆን ግዴታም ሲሰጠን ልክ እንደዛው በጥሩ መልኩ ልናየው ይገባል ማለት ነው። to better ይልና ከፍ ስናደርገው To better understand how right and obligations go together, you can think of your own classroom situation. ስለዚህ መብቶችና ግዴታዎች እንዴት አብረው እንደሚሄዱ በተሻለ በጥሩ መልኩ ለመረዳት ከፈለግን የየራሳችን የመማሪያ ክፍል ሁኔታ ማሰብ እንችላለን ማለት ነው። In your class በክፍላችን ውስጥ ወይም በክፍላችሁ ውስጥ or in the school at the large, you have certain right to enjoy such as using the school facilities. በክፍል ውስጥ ወይንም በአጠቃላይ በትምህርት ቤት ውስጥ እንደ የትምህርት መገልገያ ያሉ የተለያዩ በትምህርት ቤት የሚሟሉ ነገሮችን ለመጠቀም የተወሰነልን መብቶች አሉን። At the same time, you have also certain obligation to undertake such as to protect the school facilities from damage. በዛው ልክ ደግሞ እንዲሁም ከትምህርት ቤቱ መገልገያዎችን የመጠበቅ ግዴታዎችም አሉብን ከተለያዩ ዳሜጆች ከተለያዩ ጉዳቶች ከነዛ ሁሉ የመጠበቅም ግዴታዎች አሉ። የመጠቀም መብት እንዳለ እነዛን ደግሞ እንዳይጎዱም የመጠበቅ ግዴታዎች አሉብን ማለት ነው። In the wider society, you have the right to work and earn income for a living እና በሰፊው ወይንም በህብረተሰቡ መካከል ውስጥ ስንኖር ሰርቶ ለኑሮ ገቢ ማግኘት መብት አለን ሁላችንም ማለት ነው። ለመኖር የሚያስፈልገንን ገቢ ለማግኘት ስራ መስራት እንችላለን ማለት ነው። However, your right to work is related to your obligation
to pay tax proportional to the income you earn ቅድም የሚሰጠን መብትና የሚሰጠን ግዴታ ተመሳሳይ ነው ሲል ያነሳነውን ነገር እዚህ ጋር ያመጣዋል እና ነገር ግን ብሎ የመስራት መብቱ ቢሰጠንም ያ እንዳለ ሆኖ ያ መብቱ ሲሰጠን ደግሞ የሚሰጠን ግዴታ አለ ያን የመስራት መብቱ ሲሰጠን ከምናገኘው ላይ ፕሮፖርሽናል የሆነ ትክክለኛ የሆነ ታክስ ደግሞ እንከፍላለን ለመንግስት ማለት ነው ስለዚህ ይሄ ተመጣጣኝ ነው ማለት ነው እንድሰራን ፈቅዶላል ከምታገኘው ደግሞ የሆነ ያህል ፐርሰንት ይወስዳል ማለት ነው ያ የሚሆነው ለሀገር እድገት ለሚሟሉልን ለዚህ ለተሟላልን ነገር ነው ማለት ነውና a democratic system is not possible without a democratic constitution which is an expression of the will of the people እና የህዝቦችን ፍላጎት መግለጫ ከሆነው ከዲሞክራሲያዊ ህገ መንግስት ከሌለ ዲሞክራሲያዊ ስርዓት ሊኖር አይችልም ዲሞክራሲያዊ ሲስተም is not possible ወይንም impossible ናቸው impossible ናቸው ማለት ነው ያለ ዲሞክራቲክ ኮንስቲቲዩሽን ያለ ዲሞክራሲያዊ ህገ መንግስት ዲሞክራሲያዊ ሂደት የማይታሰቡ ናቸው ምክንያቱም እነዚህ ህገ መንግስቶች የህዝቡን ፍላጎት ነው የሚገልጹት ለዛ ዲሞክራሲያዊ ሲስተም ይኖረው ዲሞክራሲያዊ ሆነ ህገ መንግስት ሲኖር ነው ማለት ነው A democratic constitution paves the way for constitutionalism እና ይሄ ዲሞክራሲያዊ የሆነ ህገ መንግስት ካለ ለህገ መንግስታዊነት ያንዳንዱ ግለሰብም ሆነ መንግስትም ጨምሮ ህገ መንግስታዊ እንዲሆን መንገድን ይከፍታል ምን ዲሞክራሲያዊ ህገ መንግስት ማለት ነው እና ይሄ ህገ መንግስታዊነት ምንድነው ካል constitutionalism may be defined as an ideology ወይንም ህገ መንግስታዊነትን እንደ ርዕዮተ ዓለም ልንተረጉመው እንችላለን ማለት ነው which advocate that everything in the state and every action of government should be accordance with the constitution እና ያንዳንዱ በስቴት ውስጥ ያሉ ወይንም በዛ በክልል ውስጥ ያሉ ነገሮች ሁሉና መንግስት ደግሞ የሚወስዳቸው እርምጃዎች ህገ መንግስቱን መሰረት ያደረጉ መሆን እንዳለባቸው የሚያስረግጥልን ነገር ምን ይባላል constitutionalism ነው ማለት ነው constitutionalism በዚህ ዲፋይን ልናደርገው እንችላለን It does not allow unconstitutional practice and extra constitutional authority እና የማይፈቅዳቸው ነገሮች አሉ ምን constitutionalism እነዛ ነገሮች ምንድናቸው unconstitutional የሆኑ ፕራክቲሶችን ወይንም ህገ መንግስታዊ ያልሆኑ ድርጊቶችን ክንውኖችን አይፈቅድም እንዲሁም ደግሞ ኤክስትራ ኮንስቲቲዩሽናል አውቶሪቲዎችን ከህገ መንግስቱ በላይ ሌላ ተጨማሪ የሆነ ስልጣኖችን አይፈቅድም ማለት ነው እንዲሁም ኮንስቲቲዩሽናሊዝም ሊሚት the power of the government እና ኮንስቲቲዩሽናሊዝም ወይንም ህገ መንግስታዊነት ዋነኛ ጥቅሙ ሌላው የመንግስትን ፓወር ይገድባል ማለት ነው የመንግስትን ፓወር የሚገድበው ማንንም ሳይሆን የኮንስቲቲዩሽን ነው ምን አይነት ኮንስቲቲዩሽን ዲሞክራቲክ የሆነ ስለዚህ የኮንስቲቲዩሽናሊዝም የመንግስትንን ፓወር ሳይቀር ይገድባል ማለት ነው እስከተወሰነለት ስልጣን ድረስ ብቻ መንግስት ኃይሉን እንዲጠቀም ያደርጋል ማለት ነው In doing so, it restricts the rights and duties of government and other organs of the state and its citizen እና ይሄንን ሲያደርግ የመንግስት የሌሎች የመንግስት አካላት እንዲሁም የዜጎችንም ጭምር መብት እንዲሁም ግዴታቸውን ይገድባል ማለት ነው ገደብ ያደርጋል የመንግስትንም የዜጎችንም የመንግስት ሰራተኞችን ማለትም የመንግስት አካላት የሆኑ ሰዎችንም የነዛን ሁሉ መብት እንዲሁም ደግሞ ግዴታቸውንም ይገድባል ማለት ነው A democratic constitution clearly stipulates the right and obligation that citizens and their government have እና ዲሞክራሲያዊ ህገ መንግስት ዜጎችና መንግስታቸው ያላቸውን መብትና ግዴታ በግልጽ ይደነግጋል በግልጽ ያስቀምጣል ማለት ነውና it is the foundation for democratic government ይሄ ደግሞ ለዲሞክራሲያዊ አስተዳደር መሰረት ነው ፋውንዴሽን ነው ማለት ነው ያ መሆኑ ማለት ነው One example is the right to freedom of thought opinion and expression as stated in FDRE Constitution Article 29 በኢፌድሪ ህገ መንግስት ላይ በአንቀጽ 29 ላይ እንደተደነገገው የቶት የምንለው የፈለግነውን ነገር በነጻነት ወደ ማሰብ እንዲሁም ኦፒኒየን ያመለካከታችን የፈለግነውን አይነት አመለካከት ሊኖረን እንደሚችል ሐሳባችንን እንዲሁም ደግሞ ሐሳብን በነጻነት የመግለጽ መብት እንደዚህ አይነቶቹን ለምሳሌነት ልንጠቅሳቸው እንችላለን one of the example ናቸው ማለት ነውና this right also came with an obligation to use it in a legal manner እና ይህንን ደግሞ መብት በህጋዊ መንገድ የመጠቀም
ግዴታችንም ጭምር ነው ማለት ነው። ይህንን የሰጠን መብት ደግሞ በሌጋል በሆነ መንገድ ነው መጠቀም ያለብን። ይህንን ደግሞ ቀጣይ በደንብ ያብራራልናል ማለት ነው። accordingly ይልና ዝቅ ስናደርገው accordingly in terms of the right of freedom the constitution in sub article 2 states እና በዚህም መሰረት የነጻነት መብት የሚለውን በተመለከተ ህገ መንግስቱ በንዑስ አንቀጽ 2 ላይ የደነገገው ነገር አለ። እሱን እናያለን። everyone has the right to freedom of expression without any interference እና ማንኛውም ሰው ያለማንም ጣልቃ ገብነት ሐሳቡን በነጻነት የመግለጽ መብት አለው ብሎ ደንግጓል ማለት ነው። ሌላኛው ደግሞ this right shall include freedom to seek, receive and impact information and idea of all kind regardless of frontiers, either orally, in writing or in print, in the form of art or through any media of his choice እና ይህ መብት ድንበር ሳይገድቡ በቃል ቢሆን በጽሁፍ ቢሆን ወይም በህትመት ቢሆን በስነ ጥበብ ቢሆን ወይ ደግሞ በመረጠው በማንኛውም ሚዲያ ማንኛውንም አይነት መረጃ የመሰብሰብ የመቀበልና እንዲሁም ደግሞ የማስተላለፍ መብትን ጨምሮ የያዘ ነው ማለት ነው። As an obligation the constitution stipulates in sub-article 6 and 7 እና ህገ መንግስቱ እንደ ግዴታ በንዑስ አንቀጽ 6 እና 7 ላይ ተደነገገ ነገር አለ የደነገገው ነገር አለ እሱን እናያለን። 6 ላይ ምን ይላል? This right can be limited only through the law ይልና ከዛ ወደ ላይ ከፍ ስናደርገው which are guided by the principle እና እነዚህ መብቶች ሊገደቡ የሚችሉበት only through law which are guided by the principle that freedom of expression and information cannot be limited on account of the content or effect of the point of the view expressed እና የሚለው ምንድነው? እነዚህ መብቶች ሊገደቡ የሚችሉት ሐሳብን በነጻነት የመግለጽ እና የመረጃ ነጻነት ከተገለጸው ይዘት ወይንም ውጤት አንፃር ሊገድሉ በሚለው መርህ በዛ ስር የሚጠቀሱ ናቸው። እና ደግሞ legal limitation can be laid down in order to protect the well-being of use and the honor and reputation of individuals እና የወጣቶችን ደህንነት የዩዝ well-being of use የሚለው የወጣቶችን ደህንነት የግለሰቦችን ክብር እና ደግሞ መልካም ስምን ለመጠበቅ የህግ ገደቦች ሊቀመጡ ይችላል እና any propaganda for war as well as public expression of opinion intended to injure human dignity shall be prohibited by law ምንድነው የሚለው ቀደም የጠቀስኩት ነው የሚገደብበት መልኩ አለ free expression የሚለው ይሄ ምንድነው እዚህ ጋር ነው ማለት ነውና ማንኛውም የጦርነት ፕሮፓጋንዳ እንዲሁም የሰውን ክብር ለመጉዳት የታሰበ የአደባባይ አስተያየት በህግ የተከለከለ ነው እንችላለን። ነገር ግን ሀገርንም ሆነ አንድ ሰውን ግለሰብን ለማጥቃት ብሎ ሆን ተብሎ የሚነገር free expression ያ ግን ገደብ ሊኖረዋል ወይንም ወደ ቅጣት ይሄዳል ማለት ነው። ስለዚህ እነዚህ ይከለከላሉ በዚህ አይነት ሚንሶች ነው እንጂ free expression የሚጠበቅልን መብታችን ነው ማለት ነው። 7 ላይ ደግሞ ምን ይላል? any citizen who violates any legal limitation on the exercise of these rights may be held liable under the law እና ማንኛውም ዜጋ በእነዚህ መብቶች በእነዚህ የሚለው ይሄ free expression የሚለውን እነዛን ለማውራት ነው ቀደም የተጠቀሱትና በእነሱ ሰበብ አድርጎ መብቶችን አጠቃቀም ላይ ማንኛውም የህገ ደንቦችን የጣሰ ከሆነ በህጉ መሰረት ተጠያቂ ሊሆን ይችላል ደግሞ ተጠያቂ ይሆናል ማለት ነው። እነዛን መብቶች በስትክክል ካልተጠቀመ ወይንም ቀደም እንዳልነው አግባብ ባልሆነ መንገድ ከተጠቀመ በህገ መንግስቱ መሰረት ደግሞ ተጠያቂ ሊሆን ግድ ነው ማለት ነው። እሺ እዚህ ጋር ሪሜምበር የሚል አለ እሱን እናያለን። Remember, a constitution is the fundamental law of a country. ህገ መንግስት የአንድ ሀገር መሰረታዊ ህግ ነው። በቃ ይሄ በደንብ አስረግጦ የሚናገረው ነውና ህገ መንግስት ምንድነው? የአንድ ሀገር መሰረታዊ ህጓ ነው። በቃ መተዳደሪያዋ ነው።
ሁለተኛ constitutional obligations are duties citizens have to respect for their own well-being and that of society እና ህገ መንግስታዊ ግዴታዎች ዜጎች የራሳቸውን ቀደም በደንብ አብራራቸዋለሁ የራሳቸውን ጭምር እንዲሁም ደግሞ የህብረተሰቡን ደህንነት የማክበር ግዴታዎቻቸው እነዛ ናቸው ህገ መንግስታዊ ግዴታዎቻቸው ማለት ነውና ኮንስቲቱሽናሊዝም ምንድነው ስንል ኮንስቲቱሽናሊዝም does not allow unconstitutional practice and extra constitutional authority እና ህገ መንግስታዊነት የምንለው ህገ መንግስታዊ ያልሆኑ ድርጊቶችን እና ከህገ መንግስት ስልጣን በላይ ሆነ ኤክስትራ ኮንስቲቱሽናል አውቶሪቲዎችን ይከለክላል ማለት ነው ከህገ መንግስቱ ከሚሰጣው ሌላ ኤክስትራ የሆነ ከዛ በበለጠ መልኩ የሚሄዱ ስልጣኖችን ይከለክላል ማለት ነው እንዲሁም ደግሞ ህገ መንግስታዊ ያልሆኑ ፕራክቲሶችን ወይንም ድርጊቶችን ይከለክላል ማለት ነው ምን ኮንስቲቱሽናሊዝም ህገ መንግስታዊነት In a democratic society, the right and obligation that citizens have are kept in balance. በዲሞክራሲያዊ ማህበረሰቦች ውስጥ ዜጎች ያላቸው መብቶችና ግዴታ ሚዛናቸውን የጠበቁ ናቸው እኩል ለእኩል የሆኑ ናቸው የሚመጣጠኑ ናቸው ማለት ነው A democratic system is not possible without a democratic constitution እና የዲሞክራሲያዊ ሂደት ያለ ዲሞክራሲያዊ ህገ መንግስት የሚታሰብ አይደለም ማለት ነው A democratic constitution clearly states the right and obligations that citizens and their government have እና ዲሞክራሲያዊ ህገ መንግስት ዜጎችና መንግስታቸው ያላቸውን መብቶችና ግዴታዎችን በግልጽ ያስቀመጠ የደነገገ ነው ማለት ነው የዛሬውን በዚህ ጨርሰናል በቀጣይ በሌሰን 4 state power distribution in Ethiopia በሚለው እንመለሳለን ቀጣይ ጥያቄ ይመጣል እሱን የሰራችሁ ጠብቁኝ ያኛው ቻናል እስኪከፈት በዚህ የምንቀጥል ይሆናል አመሰግናለሁ ወደ ጥያቄው